እሺ እንደምን ተማሪዎች በዛሬው ክፍል የምናየው ስለ ኃይል መግቢያ ይሆናል ማለት ነው ስለዚህ ኃይል ወይም ፎርስ እያልን የምንጠራው ነገር ምን ማለት ነው የሚለውንና እናያለን አሁን እዚህ ጋር እንደምታዩት ፎርስ ኢዝ ፑሽ ኦር ፑል አናዘ ቦዲ ይለናል ስለዚህ እያለን ያለው ምንድ ነው ኃይል የምንለው አንድ አካል ሌላኛው አካል ላይ የመግፋት ወይም ደግሞ የመሳብ ተጽዕኖ ሲያሳርፍበት የሚያሳይ ነገር ነው ማለት ነው ስለዚህ ኃይል አለ ካለንኛ ወይም አንድ ነገር አንድ ነገር ላይ ኃይል አሳርፎበታል ካለን ምን እያለ ነው በሌላ መንገድ ወይ በመግፋት አለም ደግሞ በመሳብ ተጽዕኖ እየፈጠረበት የሚል ነው ማለት ነው ስለዚህ ህንን አንድ በአንድ በምሳሌ እናያቸዋለን ለምሳሌ የኃይል ታይፕስ የምንላቸዋል ኦር ፎርስ ወይም የኃይል አይነቶች እያን የምንጠራቸው ይኖሩና ማለት ነው ስለዚህ ታይፕስ ፎርስ የምንላቸው በሁለት ልንከፍላቸው እንችላለን የመጀመሪያው ኮንታክት ፎርስ የምንለው ሲሆን ሁለተኛው ደግሞ ነን ኮንታክት ፎርስ የምንለው የኃይል አይነት ነው ማለት ነው ስለዚህ ኮንታክት ፎርስ የምንለው በንክኪ የሚፈጠር ኃይል ማለት ነው አሁን ለምሳሌ እዚ ጋም እንደምታዩት አኒሜሽኑን ስለዚህ ሁለቱ ኦብጀክትስ ወይም ሁለቱ አካላት አንዱ በአንዱ ላይ ኃይል ያሳረፈበት እርስ በራሱ በመነካካት ነው ወይም ንክኪ ያላቸው ማለት ነው በሁለቱ አካላቶች መካተል። ስለዚህ የሚለን ምንድነው ፎርስ ኤግዘርቴድ ወይም ቱ ይለናል ማለት በአንደኛው አካል በሌላኛው አካል መካከል ኮንታክት ወይም ተች በሚኖርበት ሰዓት ወይም ንክኪ በሚፈጠርበት ሰዓት የሚደረግ የሀይል አይነት ይኸው ኮንታክት ፎርስ የምንለው ይሆናል ማለት ነው ሌላኛው ደግሞ ያለ ንክኪ የሚፈጠር ኃይል ወይም ደግሞ ነን ኮንታክት ፎርስ የምንለው ሲሆን እሱም ምንድነው የሚለን እዚህም ጋር ለምሳሌ አኒሜሽንንም ብታዩት

በኮንታክት ነው ወይስ በነን ኮንታክት ነው ስለዚህ እዚህ ጋር እንደምታዩት በሰውየው እጅና በቦክሱ መካከል ምን አለ ማለት ነው ንክክ ወይም ኮንታክት አለ ስለዚህ ያንን ኦብጀክት ተጭኖ ወይም ደግሞ ኮንታክት አድርጎ እየገፋ ነው ማለት ነው ያንን ኃይል ያሳረፈበት ስለዚህ አሁን በዚህ ኬዝ ያሳረፈው ኃይል የመግፋት ነው ወይስ የመሳብ ኃይል ያሳረፈበት የመግፋት ነው ስለዚህ ቦክሱ ልክ እንደምታዩት ሰውየው እየገፋ ነው ማለት ነው ሀይል ያሳረፈበት ስለዚህ ይሄንን ፎርስ ምን እንለዋለን ማለት ነው የንክኪ አይነት ፎርስ ነው ማለት ነው ፑሽንግ ፎርስ ነው በሰውየው እጅና በቦክሱ መካከል ንክኪ አለ ማለት ነው ሌላ ምሳሌ እዚህ ጋር ደግሞ ካርት ይለ ነው ለምሳሌ እዚህ ጋር እንደምታዩት አንድ ሰው እንደዚች አይነት ካርት እንደዚህ የሳበ ቢመጣ አሁን ሰውየውን እዩ ስለዚህ የመጣው አሁን ይህስ ኮንታክት ነው ፎርስ ነው ስለዚህ ይሄኛውም ደግሞ ኮንታክት ፎርስ ነው ምክንያቱም በሰውየውና ካርቱ ወይም ደግሞ ጋሪዋን በሚስብበት ዘንግ መካከል ምን አለ ማለት ነው እዚህ ጋር እንደምታዩት እዚህ ቦታ ላይ ኮንታክት አለ ስለዚህ እየሳበ ያለው ወይም ደግሞ ያሳረፈበት የኃይል አይነት ምን አይነት ፎርስ ነው ይሄ ፑሊንግ ካርት ነው ደግሞ ነው መሳብ ነው ያሳረፈበት ነገር ግን ይህንን መሳብ በሚያደርግበት ጊዜ ግን ሲስበው ምን አድርጎ ነው ማለት ነው በመሳቢያ ዘንጉና በእጁ መካከል ኮንታክት ፈጥሯል ማለት ነው ወይም ደግሞ ተገናኝተዋል ማለት ነው ስለዚህ በዚህ መልኩ የሚፈጠረን የኃይል አይነት በንክኪ የሚፈጠር ወይም ደግሞ ኮንታክት ፎርስ ያል እንጠራቸዋለን ማለት ነው እዚ ጋር በደንብ ማየት ያለብን የፎርስ ወይም ደግሞ የኃይል አይነቶችን ስንከፋፍላቸው አሁን የስካሁኖቹን ያየ ነው ጀስት በንክኪ የሚተላለፈውን የኃይል አይነት ነው መሳብም ሊሆን ይችላል መግፋትም ሊሆን ይችላል መጀመሪያ ላይ እንዳየ ነው ነገር ግን በዋናነት እዚ ጋር መረዳት ያለብን ነገር በነን ኮንታክት ፎርስ ያለንክኪስ ደግሞ ሀይል ይተላለፋሉ የሚለውንም በዛው ታሳቢ ማድረግ አለብን። ሌላው ደግሞ እዚህ ጋር ስፕሪንግ ለምሳሌ አንድ ሰው እንደዚህ እንደዚህ ያደረገ ቢስበው ልክ እንደምታዩት ነው ስለዚህ ብሎኩ ወይም እዚህ የሚንቀሳቀሰው ብሎክ እና ስፕሪንግ ምን አድርገዋል እርስ በራሳቸው ኮንታክት ፈጥሯል ወይስ አልፈጠሩም ስፕሪንጉ ብሎኩ ስለዚህ ስፕሪንጉ እና ብሎኩ ወይም የሚንቀሳቀሰው በክስ በመካከላቸው ምን ማለት ነው ልክ እንደምታዩት ነው ኮንታክት ፈጥረዋል የት ጋር ነው ኮንታክት የፈጠሩት እዚች ቦታ ላይ ስለዚህ ስፕሪንጉና ብሎኩ አንዱ ለአንዱ ሀይል ሲያሳርፍበት አሁን ስፕሪንግ ሁለት አይነት ኢፌክት ይኖረዋል አንዳንድ ጊዜ ምን ያደርጋል ስትስቡት ወደ ራሱ ይስባችኋል ስትገፉት ደግሞ ወደ እናንተ መልሶ ይገፋችኋል ማለት ነው ስለዚህ ስፕሪንግ በባህሪው የምናሳርፍበትን ሀይል የመቃወም ቴንደንሲ ነው ያለው ማለት ነው ስለዚህ ስትገፉት ይገፋቸዋል ስትስቡት ደግሞ ይስባቸዋል ማለት ነው ስለዚህ ኦፖዝ የማድረግ ወይም ደግሞ የእናንተን የምታሳርፉበትን ሀይል ሬዚስት የማድረግ ቴንደንሲ ያለው ሲስተም ነው ማለት ነው ስለዚህ እነዚህ እያየናቸው ያለ ነው የእስካሁኖች ምድናቸው ማለት ነው ኮንታክት ፎርስስ ናቸው ሌላ ደግሞ እኔ ለምሳሌ አንድ ቦክስ ልክ እንደዚህ ወለሉ ላይ ተቀምጦ ብታዩት በንክኪ ነው ወይስ ያለ ንክኪ የሚፈጠር ኃይል ነው ያለው ወይም እዚህ ጋር ለምሳሌ ኃይል አለ በመጀመሪያ ደረጃ ቦክሱ ልክ እንደምታዩት ፍሎር ላይ ነው መሬት ላይ ነው እንደዚህ ነው ስለዚህ የተቀመጠ ቦክስ ኃይል አስተላልፏል ወይስ አላስተላለፈም ስለዚህ እንደምታዩት ነው በቦክሱና ወይም በሳጥኑና በመሬቱ መካከል ምን አለ ማለት ነው ኮንታክት አለ ስለዚህ ቦክሱ ሙሉ በሙሉ ክብደቱን መሬቱ ላይ አሳርፎበታል ማለት ነው ስለዚህ በዚህ መሰረት ቦክሱ ራሱ ፍሎር ላይ የተቀመጠ ቦክስ ቢሆን ኃይል ያሳርፋል የሚያሳርፈው የኃይል አይነት ግን በምድነ በንክኪ የሚፈጠር የኃይል አይነት ይሆናል ማለት ነው ስለዚህ እነዚህ ነገሮች አይተናል ኮንታክት ፎርስ ላይ ሊፈጠሩ የሚችሉ ሌሎችም አይነቶች ሊኖሩ ይችላሉ እናንተ በደንብ የምትላቸው ናቸው የሚሆኑት አሁን ወደ ሁለተኛ ወደ ነን ኮንታክት ወይም ደግሞ ያለ ንክኪ ስለሚፈጠሩ የኃይል አይነቶች እኒ ስለዚህ የመጀመሪያው ያለ ንክኪ የሚፈጠር የኃይል አይነት ለምሳሌ ግራቪቴሽናል ሀይል ወይም ደግሞ የመሬት ስበት እያልን የምንጠረውን ልንጠቅስ እንችላለን የመሬት ስበት ማለት ምንድን አንድን አካል ወደ ራሷ መሬት የምትስብበት በንክኪ ሳይሆን ያለ ንክኪ ነው የምትስበው አይደለም። ለምሳሌ አንድ ኳስ እንደዚህ አየር ላይ የተቀመጠን ኳስ ካያችሁት ወደ መሬት ተመልሶ ይወርዳል ለምንድነው የሚወርደው መሬት ስለምትስበው ነው ለመሳብ ግን የተጠቀመችበት ምንም አይነት ኮንታክት የለም በኳሱና በመሬቱ መካከል እንደምታዩት ምንም አይነት ለመሳብ የሚሆን አካል የለም ነገር ግን ምን ያደርገዋል ማለት ነው ያለ ንክኪ ወይም ከንክኪ ውጭ በሆነ ሁኔታ መሬት በራሷ የስበት ኃይል ኳሱን ወደ ራሷ ትስበዋለች ማለት ነው ልክ ኳሱን ወደ ራሷ ስትስበው ልክ እንደምታዩት ነው አሁን ፎሊንግ ቦዲ ይለና ወይም ደግሞ የሚወድቅ የሚያሳይ ነገር ልክ ኳሱን ትስበዋለች ወደ ነጥሮ ቢመለስ እንኳን ልክ እንደምታዩት መሬት ወደ ራሷ ትስበዋለች ማለት ነው ስለዚህ እዚህ ኳስ ላይ ማየት ያለብን በመጀመሪያ ደረጃ መሬት ወደ ራሷ ስስበው ምንም አይነት ኮንታክት አልነበረም ነገር ግን ኳሱ መሬት ላይ ካረፈ በኋላ አሁን ይሄን እናን ኮንታክት ነው ማለት እንችላለን አንችልም ምክንያቱም ኳሱ መሬቱ ላይ ካረፈ በኋላ ምን ፈጥሯል ማለት ነው ሁለቱን ንክክ ስለዚህ በዚህ መሰረት ይሄ ፎሊንግ ቦዲ የምንላቸው ወይም ደግሞ መሬት ወደ ራሱ የምትስባቸው ልክ መጀመሪያ መሬቱን ከመንካቱ በፊት ምን ጊዜ ቢሆን ምን ማለት ነው የስበት ኃይል ይፈጠራል ያ የስበት ኃይል ግን ያለምንም ኮንታክት ነው ማለት ነው የሚፈጠረው ስለዚህ እሱ ማየት እንችላለን ሌላኛው ደግሞ ማግኔቲክ ፎርስ ነው ከዚህ ፍስ ስለማግኔት ታውቃላችሁ ስለዚህ ማግኔት ምንድነው የሚያደርገው ማግኔት ልክ እንደምታውቁት የተለያዩ ብረቶችን ወደ ራሱ በመሳብ ይታወቃል ሌላኛው ነገር ደግሞ ማግኔት ስለ ማግኔት ስናወራ የማግኔት ደግሞ ሁለት ፖልስ ወይም ደግሞ የማግኔት ጫፍ እና ጫፍ እያልን የምንጠራቸው ሁለት ክፍሎች ይኖሩታል አንደኛውን ሳውዝ እና ኖርዝ እያልን የምንጠራው ወይም ደግሞ ደቡብና ሰሜን እያልን የምንጠራቸው ጫፎቹ ኖርታል ስለዚህ እነሱ ጫፎች ለምሳሌ ማግኔት ላይ ተመሳሳይ ጫፎች ይገፋፋሉ ተቃራኒ ጫፎች ደግሞ ይሳሳባሉ የሚለውን ሐሳብ ከዚህ በፊት ታውቁታላቸው። ስለዚህ ለምሳሌ ተመሳሳይና ተመሳሳይ የሆኑ ነገሮችን በማግኔት ብታጠጋጓቸው የመገፋፋት ኃይል ነው የሚፈጥሩት። አሁን ያንን መገፋፋት እዚህ ጋር ለምሳሌ ልክ የታችኛው ማግኔት ወደ ላይ ስታስጠጉት የላይኛው ምን ያደርጋል የላይኛው ይሸሻል ሁለቱ ግን ኮንታክት ፈጥረዋል እዚህ ጋር እንደምታዩት ኮንታክት አልፈጠሩም ወይም ደግሞ በመካከላቸው ምንም አይነት መነካከት አልፈጠሩም ነበር ነገር ግን አንደኛው ማግኔት ሲጠጋው ያኛውን ማግኔት ገፍቶ ወደዛኛው ያደርገዋል ማለት ነው ስለዚህ ይሄ አንዱ ኃይል ሌላኛው ኃይል ላይ ተጽዕኖ እያሳደረበት ነው ያም ተጽዕኖ እዚህ ጋር የመግፋት ተጽዕኖ ነው ነገር ግን ሲገፋው ያለ ንክኪ ነው እየገፋ ያለው ማለት ነው ስለዚህ እንደዚህ አይነት ነገሮችን እኛ ምን እያንንጠራቸዋለን ማለት ነው ያለ ንክኪ የሚፈጠሩ ፎርስ አይነቶች ወይም ደግሞ የኃይል አይነቶች ናቸው እያለን እንጠራቸዋለን ማለት ነው ስለዚህ ይህንን ይመስላል ሌላኛው ደግሞ እዚህ ጋር እንደምታዩት ኤሌክትሮስታቲክ የምንለው የኃይል አይነት ይኖረናል እንደዚህ አይነት የኤሌክትሮስታቲክ የምንላቸው የኃይል አይነቶች እንዴት ነው የሚፈጠሩት አንድ ነገር ራሱ ላይ ሞል በሚፈጥርበት ጊዜ እነዛ ሞልስ ደግሞ ሌላኛውን አካል ላይ ያሉ ኤሌክትሮኖችን በመጠቀም ወደ ራሱ በመሳብ ኦብጀክቱ ልክ እንደ ማግኔት አይነት ቴንደንስ ወይም እንደ ማግኔት አይነት ባህሪ የሚፈጥር ነው የሚሆነ ለምሳሌ ከዚህ በፊት አይታችሁት ሊሆን ይችላል በማበጠሪያ ለምሳሌ አሁን በተደጋጋሚ ፀጉራችሁን ካበጠራችሁ በኋላ ማበጠሪያችሁን ወደ መሬት ስታስቀምጡት የተለያዩ ዙሪያውን ያሉ አቧራ ሊሆን ይችላል የተለያዩ ጥቃቅን ነገሮች ሊሆን ይችላል ሊሆን ይችላል ሰብስቦ ወደ ራሱ ይወስዳችኋል ማበጠሪያ ስለዚህ ያ ምንድነው ማለት ነው ኤሌክትሮስታቲክ ኃይል ፈጥሯል ማለት ነው ያ ስለዚህ እሱ ምንድነው ከርቀት ያሉ አካላቶች ልክ እዚህ ጋር እንደምታዩት ወደ ራሱ እንደዚህ አድርጎ ይሰበስባቸዋል ወደ ራሱ ይስባቸዋል ማለት ነው ስለዚህ ወደ ራሱ የመሳብ ኃይል ያሳርፍባቸዋል ሲስባቸው ግን ልክ እንደምታዩት ነው መጀመሪያ ላይ ምንም አይነት ኮንታክት አልነበራቸውም ያለ ኮንታክት ነው የሳባቸው ልክ መሬት ኳሱን ወደ ራሱ አንደሳባቸው መጀመሪያ ላይ እንዳየ ምሳሌ ማለት ነው ሌላኛው ደግሞ ምንድነው ለምሳሌ ጸጉራችሁ ላይ እስክሪቢቶ ለምሳሌ በተደጋጋሚ በፍጥነት ከፈገፈጋችሁት በኋላ ልክ ወደ ተቀዳደዱ ወረቀቶች ብታስጠጉት ያ ስክሪፕቱ ወረቀቶችን ወደ ራሱ ይስባቸዋል ማለት ነው ያለምንም ኮንታክት ልክ አየር ላይ እንዳስቀመጣችሁት ይስባቸዋል ወደ ማለት ነው ስለዚህ ይሄኛውም እንደዚህ አይነት ኦብጀክትም ልክ የመሳብ ኃይልም የሚያሳርፍበት ያለምንም አይነት ኮንታክት ነው ወይም በመካከላቸው ኮንታክት ሳይፈጠር ነው ማለት ነው ስለዚህ በዛሬው ቪዲዮችን እንዳያችሁት ሁለት አይነት የፎርስ አይነቶችን አይተናል ስለዚህ ኮንታክት ፎርስ ሊሆን ይችላል ወይም በንክክ የሚፈጠር ኃይል ሊሆን ይችላል ወይም ደግሞ ነን ኮንታክት ፎርስ ወይም ደግሞ ያለ ንክክ የሚፈጠር ኃይል ሊሆን ይችላል ማለት ነው ስለዚህ እዚህ ላይ የፎርስን አጽዕኖት ወይም ደግሞ የፎርስን ተጽዕኖ በኦብጀክቶች ላይ ምን ሊመስል እንደሚችል በመግፋት አሊያም በመሳብ መሆኑ አይተናል ስለዚህ እናንተም በአካባቢያችሁ ልክ እንደዚህ አይነት ነገሮችን ስታዩ በኮንታክት ፎርስ የሚተላለፍ ነው ወይም ደግሞ ያለ ኮንታክት ወይም ነን ኮንታክት በሆኑ ያለ ንክክ የሚፈጠር የኃይል አይነት ነው እያላችሁ ለእንደዚህ አይነት ለፎርስ ታይፕስ ወይም ደግሞ ለኃይል አይነቶች ያላችሁን ሀሳብ በደንብ ማስፋት ትችላላችሁ ስለዚህ ለዛሬው የነበረን ቪዲዮ ይሄንን ይመስላል በሌላ ቪዲዮ እስከምንገናኝ ድረስ በሰላም ቆዩን